ጠላ ቤቶች እነ ማርያም የጠላ ቤት ጠላ ጠጣ ያውቃል? እኔ ጠላ ጠጥቼ ያውቃል። ማርያም የጠላ ቤት አለ። ከዛ እንዲህ ቤት ዞሮ ስትል ጠላ ቤት አለ። የሀገር ጠላ ቤት ነው ያለው። በጣም የምትወደው መጠጥ ጠላ ነው? ጠላ ደስ ይለኛል ነው። አሁን ላይ አይደለም፣ በፊት አሁን ላይ አይደለም። አሁን ምንድን ይመች? አረቄ። አረቄ። እሺ፣ እስቲ አንዴ በጣም ስለተተቸበት ጉዳይ እናንሳና አንዴ 14,000 መጽሐፍ አንብቤያለሁ ብለህ ነበር እና ብዙ ሰዎች ዮኒ ማኛም ምናምን ተነስተው በቃ አንተ ላይ በቃ ሲወርዱብህ ነበር እና የአንተ ማጸፋ ቀላል አልነበረ። አመላለስህ ትንሽ ያው አመላለስህ ያዝናናልም፣ እንደገና ደግሞ ትክክለኛውን ነገር መልሳል ብዬ አስባለሁ። እውነት አንብበህ ነው እንደዛ ያልከው ወይንስ ለጨዋታው ለባሉ ድምቀት ነው? ሁሌ የማወራው ማለት ነው በሚዲያ ነው። ባለፈውም ሰይፉ ላይ ቀርቤ የተናገርኩት ነገር አለ እና አሁን አንተ 14,000 ኪሎ በልተህ ታውቃለህ? ጤፍ 14,000 ኪሎ ከእድሜ እንዳለ ቢደመር አይሆንም። እኔ እንጃ። አይደርስም፣ አይደርስም። እሺ ወደ ሀረር ብትሄድ 14,000 ኪሎ ጫት ቅመው ያውቃል? አይታ እንደዚያ ገብቶሃል። እኔ ከዛ በላይ እኮ ነው ያነበብኩት። ከልጅነት ያነበባለው መጽሐፍ ሁያው እየጨፍረ መጽሐፍ የምገዛው በፍራንኬ ነው። ጓደኞች በፍራንክ እጀላት ሲገዙ መጽሐፍ ነው የምገዛው። እና ገብቷል። እንትን ፐርሴፕሽን ማለት እንትን አለ አለ። አሁን አንተ አሁን ልብስ ልገዛ ትችላለህ፣ ደስ ደስ ብሎ እኔ ደግሞ እንዲሁም ደስ ያሉኝ መጽሐፎች ይገዛሉ። የሆነ አንተ የምትገዛቸው ልብሶች፣ አንተ የምትገዛ ጫማቸው እና እኔ መጽሐፎች ሊያዝናኙ ይችላሉ። አንተ አዲስ መጽሐፍ ላታይ ትችላለህ አዟሬ ላይ እንትን አዟሬ ላይ ግን ወይ ቡቲክ ላይ የሆነ መጽሐፍ ጫማ ታያለህ። እኔ እንደዛ ነው የምገዛው። ገብቷል። እንዴት አይሆንም? ይሆናል አይደለም? እንዴት አይሆን ገብቶሃል? አንተ ስንት አሁን ስንት ቲሸርት አለ ስንት ፓንት አለ ስንት ምናምን ነው የምትባል ካውንት ታደርገዋለህ? ዶን ካውንት ሶ አንተ ልክ እንደዛ አሁን ሰው ቡቲክ ልብስ ኦርደር እንደሚያደርገው ይሁን ነገር ስታገኝ ኦርደር የምታደርገው መጽሐፍ ነው የማደርገው። ስለዚህ ከልብስም ከምንም በላይ ማንበብ ላይ ማንበብ ደስ ይለኛል። ትችቶቹ እንዴት አያቸው ግን አንተ? ዳት ኢዝ ፋይን አሪፍ ነው። ደስ ይላል። ገብቷል። ስትተች አንድ ሁን አለ መሰለ ፓውዚ እንዴት 14,000 መጽሐፍ አይነት ከዛ ደስ አለ ማለት ነው። ኢሳፖርቱ እንዴት ያነብን ትላላችሁ? ኦን ስክሪን ነው እኮ ሰይፉ ላይ እኮ ነው ኦን ስክሪን። እንዲሁ በውጪ 14,000 ያነብ ምትሉት አርስት አርስቱ ነው የሚያነበው የመጽሐፉን እሱን ነገር እኔም አይቼዋለሁ። ብዙ መጽሐፍ ደርድሮ አደረገና ለምንድን ነው የማያነበው? ግን ለምን መሰለ አሁን ሰው እኮ በጣም የተቸ የዛ ሰዓት ያው የሚዲያ እድሜ ብለኛል። የሚዲያ እድሜ 33 ነው። ስለዚህ የሚዲያ እድሜ 33 ነው። ለ33 ዓመት ነው ያካፈሉት መጽሐፉን። ቢያንስ በቀን ከተወለደ ቀን ጀምሮ አንድ መጽሐፍ ቢያነብ 38 ዓመቱ ነው ይላል። ካልኩሌት ሲያደርግ በጣም ነው ገብቶሃል ለመሰለ አሪፍ ነው ገብቷል። ሆነ እንደ ከስተራ ላይ ያደወለች ልጅ ና ብዙ በጣም ማደንቅ ሆናናለ መጽሐፍ እንደዚያ በኋላ 14,000 ያድነከው ግን ይህ ጁንታው ጁንታው ሲባል አንተ መተን አወዛገብከን አለችኝ።
ሁሉም ካልኩሌት አድርገው ገብቷል። ገብቷል በቃ ሰው ሁላ ለካ ይሄ በስንት አመቱ በቀን አንድ መጽሐፍ ያነብ እንደዚህ ያለ እንትኑ ጅንተውንቶ ወደ አንተ አሳመጥ ወደ እኔ መጡና መበጣበት ጀመሩ። ግን ደስ አለ አንተ የነበረው ኮሽታ ለአንተ አሪፍ ነበር። እኔ አለ አሩን ኪራ እንደኔ የለውበትም እኮ ኢትዮጵያ ውስጥ የለውም እኮ አሁን የነገር ብትፈጥር አሩን ኪራ አሁን ብታደንቀኝ አሩን ኪራ ብትተቸኝም አይደንቅ አሩን ኪራ ሆኬ አበበ እሱ በላ እንደ አልወደውም ይህን አክተር የምትለው ወይ ደግሞ ይህን አክተር በጣም ነው የምወደው የምትወደውና የምትወደው ነሽ በቃ አበሻ ስትሆን ትንሽ ይከብዳል አይደለ? ከፍ ከፍ ማድረግ እና በጣም ወዱ አክተር እኔ ነኝ። እኔ ነኝ ማለት እኔ ነው አራስን እሱ ፐርሰናሊቲ ነው። ፐርሰናሊቲ ግን እንደው ከዚህኛው አክተር ጋር እኔ አንደኛ አክተር ኢትዮጵያ ውስጥ እኔ ነኝ በውዚ ነኝ። አንደኛ አክተር ኢትዮጵያ ውስጥ አንተ እኔ ነኝ አንደኛ። ልክ እንደ ሁለተኛ ምናምን ስንትን የምትሰጠው ሰው የለም ደረጃ ከአንድ ሰው ሶስተኛ ነኝ። ግን ለመሰለ ሰው አፕሪሺየሽን አያደርግም ራሱን ምናምን ነገር አያደግ። ግን እኮ ትክክለኛው ነገር ራስን ማድነቅ። ይሄ ሰው ራሱን አደነቀ ማለት ለራሱ ቦታ ሰጠ ማለት ነው። አምትወን ስለዚህ አንተ ራስን ካደነቅ ሌላውንም የሚያደንቅ ልብ አለህ ማለት ነው። አምትወን